እንደ አውሮፓውያን አቆጣጠር በ1967 በአረብ ሀገራትና እስራኤል መካከል በተካሄደው የስድስት ቀን ጦርነት እስራኤልና ሶስት የአረብ ሀገራት ማለትም ግብጽ፣ ዮርዳኖስና ሶሪያ ተዋግተዋል። እስራኤል በስድስት ቀን ጦርነት ሲናይ ባህረ ሰላጤ፣ ጋዛ ሰርጥን፣ ዌስት ባንክን እንዲሁም ጎላን ኮረብታዎችን ተቆጣጠረች። እነዚህ ቦታዎች ከሶስቱም የአረብ ሀገራት በጦርነት የተወረሱ ወይንም የተያዙ ግዛቶች ተብለውም ይጠራሉ። እስራኤል በኃይል በያዘቻቸው የሶስት ሀገራት ቦታዎች ላይ ሰፈራ እንዳትገነባም ሲወተውቱ ቆይተዋል። ፓያና ቆጣጠር በ1970 ፕሬዝዳንት ገማል አብደል ናስር መሞታቸውን ተከትሎ መከተላቸው አንዋር ሳዳት ግብጽን መምራት ጀመሩ። በሳዳት ዘመን ግብጽ በ1967 በእስራኤል የተንኮታኮተባትን ጦር መልስ አደራጀች። ግብጽ በእስራኤል የተወሰደባትን የሲና በረሃ እንዲመለስላት ከእስራኤል ጋር ለመደራደር በአሜሪካ በኩል ብዙ ጥረት አደረገች። በአሜሪካ አደራዳሪነት ደስተኛ ያልሆኑት ሳዳት በድብቅ አንድ መላም ዘየዱ፤ በኃይል የግብጽን መሬት ለማስመለስ ከሶሪያ ጋር ሚስጥራዊ ስምምነት ማካሄድ። ምክንያቱም ሶሪያ በ 1967 የተያዙባትን የጎላን ተራራዎች እንዲመለሱላት ትፈልግ ነበርና። 50 ዓመታትን በፈጀው የአረብ እስራኤል ግጭት ዙሪያ በተሰራ ዘጋቢ ፊልም ውስጥ የሶሪያ የቀድሞ መከላከያ ሚኒስተር ምስጦፋ ታላስ በወቅቱ የነበረውን የግብጽና የሶሪያ ሚስጥራዊ ስምምነት ያስታውሱታል። በዚህም ምክንያት ሳዳት ከሶሪያ ፕሬዚዳንት አሳድ ጋር ሚስጥራዊ ግንኙነት አድርገዋል። የሶሪያ ከፍተኛ ወታደራዊ ባለስልጣናት ከግብጽ አቻዎቻቸው ጋር ለመመካከር በሩሲያ መርከብ ወደ ግብጽ አምርተው ነበር። የሶሪያ የቀድሞ መከላከያ ሚኒስተር ምስጦፋ ታላስ ይህንን በተመለከተ ሲናገሩ፣ የተጓዝኩት በሩሲያ መርከብ የሲቪል ልብስ ለብሼ ነበር። የተሰጠኝ የግብጽ ፓስፖርት በሐሰተኛ ስም ጀማል ሐሰን የሚል ነበርም ብለዋል። የሶሪያ ጄኔራሎች ግብጽ እንደገቡ ምሽት መዝናኛ ክለብ እየጠጡና እየተዝናኑ እዛው የጦር ቅድም አወጡ። ጦርነቱን በአይሁድ በዓል ዕለት ለማካሄድ ተወሰነ። በአንድ ቀንና ሰዓት ጦርነቱን ከሁለት ግንባር ሊከፍቱም ተነጋገሩ። የሶሪያ ጦር ከጎላን ተራራ በኩል ውጊያውን ሲጀምር፣ ግብጽ ደግሞ ከሲናይ በኩል የእስራኤልን ጦር እንድትደመስስ ውጥን ያዙ። ፕሬዚዳንት ሳዳትና ፕሬዚዳንት አሳድ ወደ ዮርዳኖስ ተጉዘው ለዮርዳኖስ ንጉሥ ሁሴን የተሳሳተ መረጃም ሰጡ። እስራኤል በዮርዳኖስ በኩል አድርጋ እንደምትወራቸው ለንጉሱም ይነግሯቸዋል። ንጉሥ ሁሴን በዮርዳኖስ በኩል ማንም አልፎ ሌላ ሀገር አይወርም በሚል ምላሽም ይሰጣሉ። ንጉሱ የግብፁንና የሶሪያውን ፕሬዚዳንቶች የሆነ ሴራ እንዳሰቡ ገብቷቸዋል። ዮርዳኖስ ከግብፅና ሶሪያ ጎን በመቆም ከእስራኤል ጋር ባደረጉት ጦርነት ዮርዳኖስ ሰፊ መሬቶች ስለተወሰደባት ከሀገራቱ ጋር በድጋሚ ማበር ሀገራቸው ሌላ ጣጣ ውስጥ እንድትገባም አልፈለጉም። የዮርዳኖሱ ንጉሥ ሁሴን ለማንም ሳይናገሩ ብቻቸውን አውሮፕላን አብረው እስራኤል በመግባት ለቀድሞ ጠቅላይ ሚኒስተር ጎልዳሜር ስለ ሁለቱ ሀገራት ነገሯቸው። በስብሰባው ንጉሥ ሁሴንና ጠቅላይ ሚኒስትሯ ጎልዳሜር ብቻቸውን እያወሩ ቢሆንም የእስራኤል የስለላ ድርጅት ሞሳድ በሚስጥር ውይይታቸውን በመቅዳትም ተንትኖታል። ሁለቱ ሀገራት አንዳች ሴራ ማሰባቸውን እስራኤል ጠርጥራለች፣ ግን በውል ያሰቡትን አልደረሰችበትም ነበር። ግብፅና ሶሪያ ሴራቸውን ለመደበቅም አንድ መላም ዘየዱ። የግብፁ ጄኔራል ድንገተኛ ጥቃት ለማድረስ ጠላት ትክክለኛ ፍላጎትን እንዳያውቅ ማድረግም ያስፈልጋል ይላሉ። እስራኤል ልትወረን ነው ብለው የእስራኤል የደህንነት ተቋማት እንዲያሰቡ ማድረግም ጀመሩ። የወታደራዊ ልምምድ ሲያደርጉ እስራኤልን ለመውረር እንዳሰቡ ሳይሆን ግብፅ ድንገተኛ ጥቃት እንደምትከፍትባቸው ስጋት እንዳደረባቸው ማስመሰሉንም ተያያዙት። የግብፅ ፕሬዝዳንት አንዋር ሳዳት ለጦር ጄኔራሎቹ የጦርነት እቅዱን እንዲያወጡ ሲነግሯቸው ያወጡት እቅድ የግብፅ ሰራዊት ከደንበሩ እስከ 12 ኪሎ ሜትሮች ድረስ ለመዋጋት ብቻ ነበር። ምክንያቱም የግብፅ አየር ኃይል ከ12 ኪሎ ሜትር በላይ የአየር ክልሉን መከላከል አይችልምና። ሳዳት ለአሳድ ከገቡት ቃል ጋርም ይጣረሳል። ሳዳት ሙሉ ሲናይ በረሃን ማስለቀቅ ኢላማውን ያደረገም የጦር ካርታ እንዲያወጡ ቢጠይቁም የግብፅ ጄኔራሎች ግን የእስራኤል አየር ኃይል ከግብፅ አየር ኃይል የተሻለ በመሆኑ አይቻልም ብለው ለፕሬዝዳንቱ ነገሯቸው። የግብፅ ሚሳይሎች ለሰራዊቱ ሽፋን መስጠት የሚችለው እስከ 12 ኪሎ ሜትሮች ብቻ ስለሆነ ከዛ በላይ ከገፋ አደጋው ከባድ እንደሆነም ተናግረዋል። በቃ ለሶሪያ ፕሬዝዳንት የምናሳየው ሌላም የጦር ካርታ ይሰራ፣ ግብፅ የምትጠቀምበት ደግሞ ሌላ እንዲወጣ ሲሉ ሳዳት ትዕዛዝ ሰጡ። ጦርነቱ በአይሁድ የበዓል ዕለትም ተጀመረ። ሶሪያም ከጎላን ተራራ በኩል እስራኤልን ስትወጋም፣ የግብፅ ጦር ደግሞ በስዊዝ ካናል በኩል እስራኤልን መወጠር ያዘ። የግብፅ ጦር 12 ኪሎ ሜትሮች ድረስ ሲናይን ካስለቀቀ በኋላ ቆመ። የግብፅ ጦር መቆሙን የተመለከተው የእስራኤል ጦር በሶሪያ ግንባር ያለ የሌለ ኃይሉን አጠናክሮ ሶሪያ ላይ ክፉኛ ጉዳት ማድረስ ቻለ። የሶሪያው ፕሬዝዳንት አሳድ ግብፅ ስምምነታቸውን ጥሳ ጦሯ ለምን መሃል መንገድ ላይ እንደቀረ ፕሬዝዳንት አንዋር ሳዳትን በስልክ በተደጋጋሚ ቢጠይቁም የሳዳት ምላሽ ግን ቀጥተኛና አጥጋቢ አልሆነላቸውም። ወዲያው ደግሞ የሶቪየት ኅብረት ጠቅላይ ሚኒስትር ካሲገን ግብፅ ለምን አልገፋችም ብለው ካይሮ ድረስ
ከተፋሉ። ነገር ግን ሳዳት ለሶቪየት ጠቅላይ ሚኒስትር ካሲገን የሰጡት ምላሽ ጠቅላይ ሚኒስትሩን አስቆጥቷቸው ነበር። ከብዙ ንግግር በኋላ ግን አንዋር ሳዳት በሶቪየት ህብረት ግፊት ጦራቸው ወደፊት እንዲገፋ ትዕዛዝ አስተላለፉ። አብዛኞቹ የግብጽ ጄኔራሎች እንደፈሩትም ሆነ። የእስራኤል ጦር በሶስት ሰዓታት ውጊያ ብቻ 250 የግብጽ ታንኮችን አወደመ። በዚህ ጦርነት ሶሪያ በግብጽ ሴራ ብዙ ማጣቷም ይነገራል። ከጦርነቱ በኋላ ፕሬዚዳንት ሳዳት ለድርድር ወደ እስራኤል ለመሄድ እግረ መንገዳቸውን ሶሪያ በመሄድ ከፕሬዚዳንት አሳድ ጋርም ተነጋግረው ነበር። የሶሪያ መከላከያ ሚኒስትር ምስጦፋ ታላስ ፕሬዚዳንት ሳዳትን በሶሪያ እንዲታሰሩ ሀሳብ አቅርበው እንደነበርም ታውቋል። የሶሪያ መከላከያ ኃይል ሚኒስትር እንግዳ ላይ ጉዳት ማድረስ የአረብ ባህል አይፈቅድም ፕሬዚዳንት አሳድ እንዳሏቸውም ያስታውሳሉ። ሶሪያ እና ግብጽ እንደ አውሮፓውያን አቆጣጠር በ1967 እና በ1973 ጦርነት የተወሰዱባቸውን መሬቶች ሳያስመልሱም ቀርተዋል። ግብጽና እስራኤል በፕሬዚዳንት ጂሚ ካርተር አማካኝነት በካምፕ ዴቪድ ባደረጉት የሰላም ድርድር እንደ አውሮፓውያን አቆጣጠር በ1979 ስምምነት ላይ ደርሰዋል። እስራኤል ሲናይን ለግብጽ ለመመለስ ስትስማማ፣ ግብጽ ደግሞ ለእስራኤል የሀገርነት እውቅና የሰጠች የመጀመሪያዋ አረብ ሀገር ሆናለች። ከካምፕ ዴቪድ ስምምነት ሁለት ዓመት በኋላ አንዋር ሳዳት ግብጽ አረቦችን ድርድር ወደ ጎን በመተው የራሷን መሬት ማስመለሷና ለእስራኤል እውቅና መስጠቷ የተቃወሙ እስላማዊ ጽንፈኞች ናቸው በተባሉ ወታደሮች ተገደሉ። የጥቅምቱ ጦርነት የቀድሞ የአረብ ህብረት መሰነጣጠቁ ይነገርለታል። ግብጽ በአሜሪካ አደራዳሪነት ከግብጽ ጋር በካምፕ ዴቪድ የሰላም ስምምነት ማድረጓ የፍልስጤምን ጉዳይ ዘንግታ በመሆኑ የቀጠናው ጽንፈኛ ኃይሎች የግብጽ ፕሬዚዳንትን እስከ መግደልም አድርሷቸዋል። ግብጽ በገማል አብድልና ዘመን በአረቦች ዘንድ የነበራት ተቀባይነት ያሳጣት መሆኑም ይነገራል። በመካከለኛው ምስራቅ ኢንስቲትዩት የእስራኤል ጉዳዮች ፊሎው ናምሮድ ጎረን እንደሚስማሙት የጥቅምት ጦርነት የአረብና የእስራኤል ጉዳይ ከጦርነት ዘመን ወደ ዲፕሎማሲ ዘመን እንዲሸጋገር ብርቱ ምክንያት ሆኗል ይላሉ። ግብጽ በካምፕ ዴቪድ የሰላም ስምምነት የሲናይ በረሃን ብታስመልስም የሶሪያ ይዞታ የሚባለው ጎላን ተራራ ግን በእስራኤል ቁጥጥር እስካሁን ድረስ ይገኛል። አሁን በቅርቡ በአሜሪካ አደራዳሪነት የእስራኤልና የሳውዲ አረቢያ ኖርማላይዜሽን ወይም ረቃ እናደርጋለን ማለታቸውን ተከትሎ በሊባኖሱ ሂዝቦላህና በኢራን ክፉኛ ተወግዟል። ሂዝቦላህ ከእስራኤል ጋር የሚደረግ ረቃ የፍልስጤም ህዝብን የዘመናት ተጋድሎ የዘነጋ ነው በሚል አውግዞታል። ኢራንም የሳውዲ አረቢያና የእስራኤል ረቃን ተቃውማለች። ሳውዲ አረቢያም ከአረቡ ዓለም እየቀረበባት ያለውን ጠንከር ያለ ተቃውሞ በመፍራት ይመስላል ለጊዜው ማቋረጧን አስታውቃለች። የጥቅምት ጦርነት የአረብ ህብረትን የሰነጣጠቀ ብሎም እስራኤልን በጦርነት የማንበርከክ ህልም ለዘብ እንዲል አድርጎታል።